በሰዎች መካከል የሚደረግ ዚያራ አስፈላጊ ጉዳይ ነው ምክንያቱም ዚያራ ልዩነትን ለማስወገድ ልቦችን ለማቀራረብ በመካከላቸው ያለውን ትስስር ለማጠናከር ይረዳል ዚያራ ወይ ግዴታ ነው ወላጆችና ዘመዶችን መዘየር ይመስል ወይንም ተወዳጅ ነው ጓደኛና የቅርብ ሰዎችን መዘየር ይመስል ለእነዚህ ዚያራዎች የሚዘይረው አካል ሊያከብራቸውና ሊላበሳቸው የሚገቡ ሸሪዓዊ የሆኑ ስርዓቶች አሉ ከነሱ ውስጥ ግንባር ቀደሙ ንያን በማስተካከል ሁሉን ቻይ የሆነውን የአላህን ፊት መፈለግ ነው በሚዘይር ሰዓት ከተከለከሉት ጊዜያት በመራቅ ተገቢና ተስማሚ ጊዜ መምረጥ ዘያሪው የሚዘይረውን አካል የሚመጣበትን ሰዓት በስልክ ወይንም በሌላ ዘመናዊ የመገናኛ ዘዴዎች መንገር የቤቱን ሰዎች ፍቃድ መጠየቅና ሰላምታ ማቅረብ ዘያሪው በበሩ ፊት ለፊት መቆም የለበትም በበሩ በቀኝ ወይንም በግራ በኩል መሆን አለበት የቤቱ ባለቤት በፈቀደለት ቦታ ሊቀመጥ ይገባል የቤቱን ክፍተቶች እንዲሁም አጅነቢ ሴቶችን ከመከታተል አይኑን ሊቆጥብ ይገባል የቤቱ ባለቤትን ከፍቃዱ በቀር ኢማም ሆኖ ሶላትን ማሰገድ የለበትም ዚያራውን ቀለል ሊያደርግ ይገባል ለረዥም ሰዓት መቀመጥ የለበትም የቤቱን ሰዎች ንግግር መሰለልና ማዳመጥ የለበትም ዚያራው ከመጥፎ ወንጀሎች የጸዳ መሆን አለበት ለምሳሌ ሴትና ወንድ መቀላቀል ከአጅነቢ ሴቶች ጋር መጨባበጥና የመሳሰሉት ዘያሪው አካል ለሚዘየረው ሰው ሊያመሰግንና ዱዓ ሊያደርግለት ይገባል አቡ ሁረይራ ረላሁ አንሁ እንዳስተላለፈው ነቢዩ ለ ላሁ ወሰለም እንዲህ ብለዋል አንድ ሰው በሌላ መንደር የሚኖር ወንድሙን ዘየረ አላህም በመንገዱ ላይ መላይካ ላከ መላይካውም ወዴት እየሄድክ ነው ብሎ ጠየቀው እሱም በዚህ መንደር የሚኖር ወንድሜን ለመጠየቅ አለ መላይካውም ለእሱ የምታደርስለት ጸጋለህን በማለት ጠየቀው እሱም የለም ይህንን የማደርገው ለአላህ ብዬ ስለወደድኩት ብቻ ነው አለ መላይካውም እኔ ከአላህ ወደ አንተ የተላኩኝ መልእክተኛ ነኝ ይህንን ሰው ለአላህ ብለህ እንደወደድከው ሁሉ አላህም ላአንተ ወዶሃል አለው